ያልኩትና ይኸውልህ ይመጣል ይጠይቃ በበር ላይ ነው የሚቆመው። ሲጀመር አይገባም መጀመሪያ በበሩ ላይ ነው የሚቆመው። እንዴ ወቅላቸው እግዚአብሔር መስጋው በየአይነቱ አለ። አዎ አለ። ስንት አይነት ነው? ስንት አይነት ነው? አምስት አይነት። ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ሽሮን አትጥቀሰው። ምን ምን ሽሮን አትጥቀሰው። ምን አቤት፣ ስለምንድን ነው ሌላ? እሺ ከያ ስንት ነው? 35 አራ እዝጎ እንደው እናንተ ሳሙን ሳስሩ ደንበኛ ሲበዛላችሁ ማላችሁ ነገር ገፋፋ ነው የምትዙት ይላል። አላለንም እንደው ጨምሮ እኮ ነው እንዲህ እንዲህ ብላም ተዘረዳለ። ይገባን በላዳ ድንቹንና ጎመኑን ሞቅ ሞቅ አርገው ይላል። ይበላ ሻይ ያዛል። ሻይ አለ? አዎ አለ። እስቲ ቀዳው ስኳሩን ሞቅ አርገህ ቀዳው ይላል። እና ሻይ እንደ ከተማ ሰው ይኸውልህ፣ ሻይ እዚህ ጋር ማለት እንዲህ አጉድለህ ነው የሚመጣው። ብዙ ጊዜ ከተማ ላይ እንደዚህ ጎድ ነው አይተማ ሞላው ይላል። ይሞላል ማለት ነው። ይጠቀማል። በማግስቱ ሄደ በልቶ ከፍሎ ሄደ። በማግስቱ ሲመጣ ድጋሜ ነው በየአይነቱ የሚጠይቅህ። በየአይነት አለ ይላል። ድጋሜ ማለት ነው። አዎ አለ። ስንት አይነት? ዛሬ አራት ነው ትላለህ ማለት ነው። ዛሬ አራት አይነት ነው ያለው። ምኑ ነው የሌለው? ድንቹ። አረገኝ ዋናው። እሺ ስንት ነው ይላል? ዋጋውን ማለት ነው። 35 ነው። አትላንት በልትል እንዴ? አረገኝ ድንቹ ጎሎ 35 ዋናው። ብሮቲኑ እኮ ድንቹ ላይ ነው ያለው። ሮቲሉ ያለው ድንቹ ላይ። ድንቹ ላይ 35 እምዘው ምታታለው አታታል ሙሉ ጥሎ ይላል። አይሰማ ዘው እምገፈው ግፈፍ ብሎ ነው የሚለው። እሺ አሁን ማን ነው የሰለጠነውና ማን ነው ማለት ዘመናዊ አስተሳሰብ ያለው ማን ነው የሚለውን በጣም እንድትይል ስለፈለኩ ነው። ከተማሽ የከተማ ሰው ምግብ ቤት ገባ አይደለ? ሲጀምር በቃ ማመት በቃ አይጠይቅም። ምን አይል ይገባል። የቤቱ ስፔሻል ሜኑ እንኳን የሚጠይቀው በጣም ውስን ሰው ነው። ዝርዝር ለማየት ምግቡን ለማየት ዋጋውን ለማየት በጣም ውስን ሰው ነው የሚጠይቀው። የቤቱ ስፔሻል ምንድን ነው? የቤቱ ስፔሻል እንደምታይ ዮናስ ሬስቶራንት ነው። ዮኒ ስፔሻል የሚባለው የቤቱ ስፔሻል አለ። ኦኬ እንቁላል አለ ያሉትን ነገሮች ስፔሻል እንቁላል ነው። እንዲህ እንዲህ ነው እንዲህ እንዲህ አለ። ሩዝም ነገር አለው፣ ሰላጣ ነገርም አለው፣ ምናምን በቀን እና አሳ በቀን አለው። ጥሩ ነገር ሳይሆን አይቀርም። እንደ ቆንጆ ነው አይደል? በጣም ቆንጆ ነው። እኛ በጣም ሰዎች የሚሄዱት ነው። በቃ ይሆን ይላል። ይበላ የሚጠጣ ምን አለ? ኦኬ የሚጠጣ ስፕራይት አሪክ ምናምን ይላል። ይበላል። በነገራችን ላይ ብዙ ጊዜ የከተማ ሰው እየበላ ሪሲት ከመጣለት አቋርጦ ነው የሚሄደው፣ ወይም ትን ይለዋል። ብዙ ጊዜ ማለት ነው ሲጨርስ ነው መምጣት ያለበት ሪሲት። እና ደህና በቃ እንደዛ ሲደስ ኦኬ ምን ምን አለ አሁን ሲል የፈካፊት የነበረው ሰውዬ ሪሲቱ ሲመጣ ኮምፕሊትሊ ይቀየራል። የትየሌሌ ለልጁ የትምህርት ቤት ክፍያ ያሰበውን ዋጋ ቁጭ አድርጎለታል። እዚህ 650 ይላል። ምንድን ነው ዋጋችሁ? ዋጋ ነው የኔ ጌታ። ተራቆ ተራቆ በልቶ እንዲህ ያለ ነገር አለ። ተራቆ በልቶ እንዲህ ያለ ነገር አለ። ቼጋ ቼጋ ከዛዛ በጣም አይደረግም። እሺ አይ ሌላ ጊዜ ነው ይነው ከስተመር የሚያደርግ ሌላ ጊዜ ነው። ሌላ ጊዜ ነው ግን እዚህ ከስተመር የሚያደርግ ነገር ጥሩ አለ። ፈራ አይደለም በቃ ለአንድ ብሰ 600 ሳ
ማውራሪያ ውስጥ ይገባል ትምህርት ይሰጣል እንጂ ለሌላ ጊዜ ነው ብሎ ግን ሌላ ጊዜ አይቷል ማለት እንደዚህ ሁሉ ምን አራቀቀው ከዛ ይመጣል ከዛ ምን ሊሉት ነው ሲያዩ ደሞ ማለት 650 ወይ ምናምን ታብሏል ከኪሱ ያለው ወይ 400 ወይ ምናምን ሊሆን ይችላል ምክንያቱም እስቲሜት ምን ይዟል የሆነ ሬስቶራንት ስንሄድ ቤት በቃ ከዚህ አይበልጥም ብለን ምንለው ነገር አለ ከዛ ደሞ ይሄ በጣም 3 ስታር ወይ 5 ስታር የሆነ ሆቴሎች ካልሆኑ ይሄ መጠነኛ የሚመስሉ ሬስቶራንቶች አንዳንድ እሳት ቤት አለ በቃ ግን እኛ አናው አይ ቤት ማ ከዚህ አይበልጥም ብለን ይዘን ነው ምን ሄደው እሱ ያያል የኛው ዋጋ ነው የቤቱ ዋጋ ሌላ ነው ልጅ ምን ማረጋ ይቻላል ከዛ በኋላ 400 ብር ነው ያለው ሲምጣው ሚዲያ ነው አምሮ 400 ነው ያስቀምጣል ይቅርታ ይሄ 250 ብር ይጎላል ቆይ ላስፈታሻ ላስፈታሻ አዚዚ ከጀርባ ቻላችሁ እንጂ ጆታ ቃልች እሱ ጋር ምሳራ ተባ ሰባናል ማምራራ ይጨምራል ላ በቃም ስመለ ሳምጣሽ ካላመሽ ስልክልስሽ ካላመሽ ኖ ላይ ሳይስ ኦኬ ያው አይፎን ነው ለብዛት ግን አይፎን እዛ ሼሚዛቸው አስተናጋጆች እንዴ ብሎ ስልክ ይቀበላል አረ እንዴ ነው ለምቃ ችግ ካመጣ ካምጣው ኖ ኖ ቅርንሽ አልፈልግም ቅርንሽ አልፈልግም አስናት በላል እዚህ ሁሉ ጉድ ነው እዚህ የማንገባ ብሎት ነው ብሎ ጨቆ ሌላ ነገራ እኔ ገጠርሱ መብትና ግዴታው መቀጠም ነው ቀላይ ነው በቃ ሳይገባ መብቱን አስከብሮ ሻይውን ሙላው ስለ ፋርነት አይደለም መብት ከፍሏል በቃ 5 ብር የከፈለው ሙሉ ብርጭቆ ተሰራው ለምንድን ነው ሙልቲ ድረስ ነው የተባለው እዚህ ድረስ ነው ማምጣው አረ ክላፕ ይውራል ዘላት ተከክለኛው አሰራር ይሄ ነው ማለት አሜዚንግ እና በቃ ጠይቆ ነው ብሎ እኔ በጣም እኔ ጠይቀ ብላ እና የኔ ጌታ እንዴ እንትን እና ብዙ ጠይቃችሁ ብትበሉ ጥሩ ነው ለማለት ነው